ስፒሪቹዋሊቲ የግድ ሪሊጂየስ መሆንን የሚያጠቃልል አይደለም። እኔ ፐርሰናሊ ከፈጣሪ ጋር ያለኝ ሪሌሽንሺፕ ያገኘሁት በሪሊጂን አይደለም። እዛ ምንድን ነው ላይክ ፐርሰናል ሪሌሽንሺፕ ከፈጣሪ ጋር ቢውልድ ማድረግ የሚለውን ነገር ሳስበው ይሄ ሪሊጂን የሚባለው ኮንስትራክት የማይንድ እንጂ የምር የሶል አይደለም። ምክንያቱም ሰው ሰራሽ ነው ሪሊጂን። ሶ ሪሊጂን ለእኔ ፐርሰናሊ በጣም ፊር ቤዝድ የሆነ ነገሮች በዙበት የሚጣረስ ነገር አለ ምናምን ምናምን። ግን ስፒሪቹዋል ሲሆን የራሴ ዌይ አለ። በራሴ ፔስ መማር እችላለሁ። ላይፌ ላይ የሚፈጠሩትን ነገሮች በራሴ ፔስ ማየት እችላለሁ። ሪሊጅን ሲሆን የሆነ ዶግማዎችን የሆነ ላይክ ሩልስ ሬጉሌሽኖች ምናምን ነገር ተከትለ ስቲል የሆነ ፍሪደም እኔ ፐርሰናሊ ፍሪደም አይሰጠኝም። የቀደሙ አባቶች የሚያመልኩትን አናመልክም፣ አድካሚ ነው። የቀደሙት የሚጾሙትን አንጾምም፣ ፋሽን ነው። ፋሽን ይሆናል። ልክ ፋሽን በሚሆንበት ጊዜ የቀደመው ፋናና ዱካ ሲጠፋ ምን ይሆናል? ያንተ ትፈጥራለ። ያንተ ደግሞ የትም ያይደለ ስለሆነ ግራ የሚያጋባ ነው። ግራ ትጋባል። የሌለውን ነው አለ ብለ የምትሄድበት፣ ያልነበረውን ነው ነበረኝ ብለ የምትገባበት። ስለዚህ አንድ ትውልድ መሀሉ ላይ ይጠፋል።